ከጎጃም ደብረ ማርቆስ እስከ አዲስ አበባ የዘለቀው የጥበብ ጉዞ ከአዲስ አበባም አውሮፓ አሻግሯታል። ከማንኛውም ቁሳቁስ ጥበብን ትቀኛለች፣ ስዕልንም ትኖራለች። የዛሬ የአጭር ቆይታ እንግዳችን ሰዓሊ የእናት ፋንታ አባተ የጥበብ ጉዞዋ ምን ይመስላል? ወይንሸ ዘውዴ አጭር ቆይታ አዘጋጅታለች። ስዕል በጣም ነበረ በውስጤ፣ በጣም በልጅነት ጀምሮ ከቤተሰብ ጋር የምወያይበት ነበር። ለምሳሌ ሲከፋኝ፣ ደስ ሲለኝ፣ ከሰው ጋር ስጠላ፣ ስራ በቃ ያው እሱን በመስራት ነበር የምደሰተው። እና እያለ እያደገ ሲመጣ የግድ ካለ አርቱ ምንም አይነት ነገር ማድረግ እንደማልችል ሳውቀው ቤተሰብን በማስቸገር ከዛ በኋላ ወደ አርት ለመማር የግድ ግዴታ ሆነብኝ ማለት ነው። 14ቱ ወንዶች ናቸው፣ እኔ አንድ ሴት ነበርኩ። ከዛ በመሀል እየተማርኩ እያለሁኝ ያው ትምህርት ቤት ውስጥ እያለሁ በስኮላርሽፕ እድል ወደ ጀርመን ሄድኩኝ ማለት ነው። በትምህርቴም ጎበዝ ነበርኩኝ፣ ግን ሌላ ስራ ነበረ ገንዘብ የሚያስገኝ፣ ግን አሻፈረ ብዬ ነው ከዛ የወጣሁት። እና ስወጣ ቤተሰብ ሁሉ ያው እንደማልችል ከዚህ ውጭ እንደማልችል ስለሚያውቁ መጣሁ። ብቻዬን ነበርኩኝ ከአክስቴ ጋር እዚህ አዲስ አበባ እና እየተመላለስኩ በእግሬ አርት ስኩል 4 ዓመት ያህል ያ በጣም አስቸጋሪ ነበረ። ከዚያ በኋላ ያለው ሁኔታም አስቸጋሪ መሆኑን የማውቀው ምንድን ነው ከዚህ ከአርት ስኩል ከወጣሁም በኋላ በስኮላርሽፕ መንገዱ በጣም ከባድ ነበረ። እዚያም ውጭ ሄጄ መጀመሪያ ስራዬን መስራት አልቻልኩም፣ ማለት አርቱን መቀጠል አልቻልኩም። ለምን? ቋንቋ መማር አለብኝ። ያም ከባድ ነበር። ቋንቋው ደግሞ የግድ ዩኒቨርሲቲ የሚያስገባ ችሎታ ያለ በፒኤንዴስ ይባላል በፊት። ያንን ካልቻለ አንድ የውጭ ዜጋ ዩኒቨርሲቲ መግባት አልችልም። እና ዳይሬክት ስኮላርሽፕን ባገኝ ዳይሬክት ወደ አርት ስኩል መግባት አልቻልኩም ነበር። ነክሮት በቀለሙ ብራና ወጥሮ የታወቀ ትምህርት ቤት አለ ሃምቡርግ። ሃምቡርግ ሆክሹለፍ የቢልደን ደ ኩንስት ይባላል። እዚያ ተወዳደርኩኝ። ማለት ያው ፈተናውን ወሰድኩ። በሚገርም ሁኔታ ያው ትምህርት ቤቱን እድሉን አገኘሁት ማለት ነው። እና እዚያም ደግሞ አንዱ አፍሪካ ነበርኩ። እንደ እድል የሆነው ሴቶች አሉ፣ ግን አፍሪካዊ ለመጀመሪያ ጊዜ በትምህርት ቤት ውስጥ እኔ ብቻ ነበርኩ። እና ይህ እንግዲህ የእድሌ ሊሆን ይችላል፣ አርት ስኩል ለብቻዬ፣ እንደገና ደግሞ እዚህም ትምህርት ቤት ለብቻዬ አፍሪካ ሆኜ። እሱ በጣም አሁን ለጠየቅሽ ጥያቄ በጣም ከባድ የሆነብኝ እሱ ነው። ለምን? በጣም የሚፈትን ነበር የሚጠይቁት ጥያቄ። ለምን ከአፍሪካ መጥተሽ ለምን አርት ትማሪያለሽ? እናንተ እኮ የሚያስፈልጋችሁ ሌላ ነው። እና ይሄ በጣም ይፈትን ነበር። ከዚያኛው ልክ አርት ስኩል ስገባ እንደነበረው አሁንም ተመሳሳይ። እና እንግዲህ የውስጤ እንትን ነው ምንድን ነው ፍላጎቴ በጣም ኃይለኛ ነበር። እና እያስመሰከርኩ ነው፣ ይኸው እችላለሁ፣ እንችላለን፣ እኛም እኮ አፍሪካውያኖች አርት እንችላለን በሚል ነው። እና ግን ቀላል አልነበረም። ነክሮት በቀለሙ ብራና ወጥሮ እዚህ እንግዲህ አርት ስኩል የተለያየ ያሳሳል እንትን አለ፣ ብዙ ናቸው። ለምሳሌ ቅርጽ፣ ፔንቲንግ፣ ድሮይንግ፣ ፐርስፔክቲቭ፣ ኢሉስትራሲዮን ዲዛይን፣ ሚውራል አርት እንደዚህ የሚባሉ ተምረናል። ግን አሁን የተማርኩት ሃምቡርግ ሄጄ ይህንን ጠቅለል ባለ መልኩ እንዴት ነው በፍሪ አርት ያኛው እንግዲህ የተገደበ ነገር ነው። በፍሪ አርት እነዚህን የተማርኳቸውን ነገር ሳረሳ መሰረቶች እነሱ ስለሆኑ እነሱን በምን መልክ ነው የማሳድገው? ለምሳሌ ፍሪ በመሆን ፍሪ ነጻነት ባለው ማቴሪያል ሳይገድበኝ፣ አስተሳሰቤን ሳይገድበኝ
እንዴት አርገ ነው አገሬ ስመጣ ደግሞ የማስበው በዚያ በማገኘው ማቴሪያል ሳይሆን ብቻ ሳይሆን እዚህ ስመጣ አገኘዋለሁ ያንን ማቴሪያል ፍሪ ሆኜ እሰራለሁ የሚለውን ያሰብኩ ነው። እንግዲህ ኮንሴፕቹዋል አርት ነው የተማርኩት። ምክንያቱም ማሰብ የግድ ያስፈልጋል መጀመሪያ አንድ ነገር ከመፍጠር በፊትና የተማርኩት እንግዲህ ፍሪ አርት ነው ማለት ነው። አሜን ብሩሹ ለክሮት በቀለሙ ራናውትሮ አው ኤግዚቢሽን በተለያየ ቦታ አዘጋጅቻለሁ ኢንተርናሽናልም እዚህም ያ በተለያየ ቦታዎች ብዙ ናቸው ያዘጋጆች። ለኔ እንግዲህ በጣም ብዙ ልምድ ሰጥቶኛል ማለት ይችላል። ብዙ ነገሮችን የተማርኩባቸው ኤግዚቢሽን ማድረግ በጣም መንገዳችንን የሚከፍትልን እንደገና ደግሞ እንድናስብ የሚያደርገን የወደፊቱን እቅዳችንን የሚከፍትልን በአርቲስቶች ኤግዚቢሽን ማድረጋችን ነው። ለክሮት በቀለሙ ራናውትሮ እንግዲህ በአገሬ ላይ የተማርኩትን ትምህርት በሰፊው ማየት ሁለገብ ሆኖ በማንኛውም ማቴሪያል በምንፈልገው ማቴሪያል ገደብ ሳይኖረኝ የሰራውበት ነው እና ያንን እድል እንዲያገኙ በማለት ፍሪ አርት ፍለጋን ጀመርኩት ማለት ነው። የጀመርኩት በ1996 አርት ስኩል ጎተ ኢንስቲትዩት። ይሄ የምታዩት ህንጻ ገና ከመጀመሩ በፊት ገና ከመከፈቱ በፊት የጀመረው በእኛ ወርክሾፕ ነው፣ በፍሪ አርት ፍለጋ ነው። እነዚህ አርቲስቶች በጣም ጥማት እንዳላቸው የመስራት ፍላጎታቸው በቃ በጣም የሚገርም ሆኖ ነው ያየሁትና ያ ነው በጣም ኢንተረስቲንግ በየጊዜው እያሳደገው ይመጣል። ለምን እኔ ብቻ ሳልሆን እነሱን ደግሞ ያንን ማየት እንዲችሉ የማረግበትን መንገድ ነው ይፈልገ ነበር። ከመጀመሪያው ጀምሮ ትምህርት ቤት ያለሁኝ የራሴን ችግር ስለማውቀው እንዴት እንደወጣው ስለማውቀው እንዴት እንደሚያስቸግር ስለማውቀው ስኮላርሺፕ ደግሞ በጣም ከባድ እንደሆነ በአርቱ በተለይ ስለማውቀው እየተመላለስኩ ያገሬ ልጆች እድሉን እንዲያገኙ ታድርጋለሁ። ያ በጣም የሚያረካኝ አሁንም ደግሞ ስሰማ ስለ አርቲስቶች በጣም በቃ የምመኘውን ነገር ደርሻለሁ የምልበት አንዱ ትልቁ እሱ ነው። አሜን ብሩሹ ለክሮት በቀለሙ ራናውትሮ የምኖረው ጀርመን እና ያው እየተመላለስኩ እዚህ አዲስ አበባ በተጨማሪ ደግሞ እዚያ የምኖረው ስቱዲዮ ሃምቡርግ አለኝ፣ ስቱዲዮ በርሊን አለኝ። አግብቼ ነው የምኖረው፣ አግብቻለሁ። እን ሁለት ልጆች አሉኝ። ትልቋ ልጄ የምታስበው የአርቲፊሻል ኢንተለጀንስ የመማር ፍላጎት አላት። በእኔ ሁኔታ ማለት ለአርቱ ያለኝን ስሜት እያዩ በጣም ይገረማሉ። ባለቤቴም እንደዚሁ በጣም ይደግፈኛል ማለት ይችላሉ። ምክንያቱም ባለቤቴ ጀርመን ነው፣ ጀርመናዊ ነው እና በማደርገው ሁሉ ነገር ከልጅነት ጀምሮ የሚሰማው ነገር አለ እና በዚያ በጣም በጣም ትልቅ እንትን አለው፣ ክብር ይሰጠኛል። ምክንያቱም እንደዚህ አይነት ድጋፍ ባይኖር በልጆችም ሆነ በሱ ድጋፍ ባይኖር እዚህ ደረጃ አይደርስም ነበረ ሁሉም ነገር እና ደስተኞች ናቸው እነሱ በማድረገው ሁሉ ነገር።